መንፈሳዊ የቪዲዮ ፊልሞችንም ሆነ ሲዲዎችን አባስቶ መሸጥ ትክክል አይደለም። ምክንያቱም አንድ ድርጅት ቪዲዮንና ሲዲዎችን ለማዘጋጀት ብዙ ወጪ ያወጣል። ናም አባስቶ መሸጥ ማለት ያሳታሚውን መብት መጣስ ነው። የስነ ጥበብ ውጤት ሁሉ እንደ ንብረት ይቆጠራል። ኦዲዮም ሆነ ቪዲዮ ካሴት ያለ ፍቃድ አባስቶ መሸጥ ትክክል አይደለም። ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ። እንዴት ነው ነገሩ? አንቺ ልጅ ሽማግሌው ከሰማኩ ይገልሻል። እመቤቴ፣ ሰው መቼም በዚች ዓለም ከሳቅ በቀር ሌላ ምን የደስታ ምንጭ አለ? ይቺ ደግሞ በውበቷ በጣም ትመካለች። ወይኔ ወይኔ፣ ወገቤ ወገቤን! አረክ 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 አረክ! ምን ሆነሃል? ደክሞኛል። አረክ አረክ አረክ! አንተ ደግሞ እንደ ሁሌ እንዳቃሰትክ ነው። አረ ዝያለሁ። እናት በላም ማለት ነው? ነገርኩሽ፣ በጣም ደክሞኛል። ይቅርብኝ፣ አልበላም፣ አሞኛል። ኧረ እባክህ ብላ። ወገቤ ወገቤ! ምን አይነት አበሳ ነው? በቃ እንግዲህ ካልፈለግ ምን ማድረግ ይቻላል? አሲስ ምን ነበር ያልከኝ? ምንድን ነው የምትፈልገው? ገንዘብ ፈልጋለሁ። የወሰድከው አይበቃህም እንዴ? የሚጠጣ ነገር መግዛት አለብኝ። ሁሉን ነገር የማላቅ ይመስልሃል? ሰክረ ከሐሲስ ጋር ጮቤ ለመራገጥ ነው አይደል? ታውቂያለሽ፣ እኔ ስለ ሐሲስም ሆነ ስለ ማንም ደንታ የለኝም። ምን አልክ? እርግጠኛ ነህ? ሙሴ ደግሞ ምን ፈለግ? እንደ ድሮሽ እንድትሆኝልኝ ይፈልጋል። ብትሞት እንኳን አታገኘኝ። ስሚ፣ ትግስቴ እያለቀ ነው። ለዛሬ ተውሻል፣ ነገ ግን አልምርሽ። እመቤቴ
እመቤቴ ምሳውን ላቀርብልዎ? ሽማግሌው ካቶ ማቴዎስ ቤት ሲመጣ ታቀርቢያለሽ? እመቤቴ አንድ ነገር። ዝምበይ ዝምበይ መጣ። ዛሬ ደግሞ በጊዜ ነው የመጣ። አሲስ። አቤት ጋሼ። እጅና ያንን ባሪያ ሙሴ ተብዬ ጥሪልኝ። እሺ ጋሼ። ምንድን ነው ነገሩ? አቶ ማቴዎስ አበሳጨህ እንዴ? ኧረ ማቴዎስን በወጣው ይህ ተረገመ ሙሴ የሚሉት ነው እንጂ። እሱ ደግሞ ምን አደረገ? ምንም አያደርገው ነገር አለ። ሊያሳብደኝ ነው። ኧረ እባክሽ ተይኝ። ቆይ እስቲ ተረጋጋ። እስቲ ቆይ ምን አደረገ? ይህን ነገር አልፈልግም። አረ ወይም በቀን አስቀምጩ። እሺ አንድ ፍሬ ብቻ። አረ እባክህ በሞቴ አልፈልግም። ከማቴዎስ አገልጋዮች አንዱ ሙሴ በግ ሲሰርቅ ያዋል። አገልጋዩን ለምን አየህም ብሎ ሰው ሁሉ ተሰብስቦ እያየ እሱ ማንን ሊፈራ አጥንቱ እስኪወላልቅ ድረስ ደበደበው። እኔ ስቅሻ አጥንቱ እስኪወላልቅ ነው ያልከው? አገልጋዩ እኮ አሁን እንዲህ ነው የሚራመደው። ግን እንዴት ሆኖ? ምን እንዴት ትያለሽ? ይህ እኮ የሰማይ ስባሪ የሚያህል ሰው ነው። ሙሴ አለ። ሙሴ! አንቺ ደግሞ ሌላ ቁም ነገር የለሽ? ለምን ስለ ሙሴ ትጠይቂናለሽ? ቆይ ከሱ ምን ትፈልግ? እኔ አይደለሁም የፈለግኩት፣ ጌቶች ናቸው የሚፈልጉት። ለምን? አሁን ደግሞ ምን አደረገ? ዝም በል መጣል። ምን ነው? እኔ ስመጣ ወዲያው ጸጥ አላችሁ? ጌቶች ይፈልጉሃል። አሲስ የኔ ቆንጆ እንዴት አለሽን? ዞር በልልኝ ዞር በልልኝ ብያለሁ። ፈራሽኝ እንዴ እኔ አበባ? ዞር በልልኝ ሰክረሃል አንተ ጨካኝ ባሪያ። ሙሴ ዞር በልላት ነግሬሃለሁ። ከእሷ ዞር ብትል ይሻላል። አንተ ነሷን የምታባብል አንተ የአህያ እረኛ። ወይኔ ጌታዬ! ምን ነው? ምን ሆናችሁ? ምን ተፈጠረ? ሙሴ ማቴዎስን በለት ውስጥ እየደበደበው ነው፣ ሊገለው ነው። ይህን መደረቢያ ነሽ፣ አለንጋውን አቀብልኝ። ከዚህ ሙሴ ከሚባል ሰው ጋር ቁርጡ መለየት አለበት። አሳየዋለሁ። ገደልከው እኮ! ተው አንተ ጨካኝ አመዳም ባሪያ። ለሱ ታዝኛለሽ? እንዳልገለው ከፈለግሽ እንደ ድሮሽ ሁኝልኝ፣ እተወዋለሁ። አለበለዚያ እገለዋለሁ። አንተ ጨካኝ ባሪያ ውጣ ከዚህ! አንተ ጠቋራ ቆሻሻ አመዳም ባሪያ፣ አንተን መቀለቡ ፋይዳ የለውም። እዚህ አይደለም በሀገሩ እንኳን ዳግም ላይ አልሻ። ይህ ጌጥ ጥሩ ዋጋ ያወጣል። ዳሪዮስ፣ አንተ ትሸጠዋል። ምንድነው ሁልጊዜ ዳሪዮስ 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 ማለት? ራሴ ሸጠዋለሁ። እኔ ነኝ ስንቱን ጨፍጭፌ ይህንን ሁሉ ጌጣጌጥ ያገኘው። ቃሌ ቃል ነው። ረጋ በል። ለምን እኛ አንስማማም? እሱ ዳሪዮስን ብሎ ነው ትእዛዝ ያስተላለፈው አይደል? በቃ ለምን እኔ ራሴ አልሸጠው? ምክንያቱም አንተ ሌባና ቀማኛ ነው። ይሄ ቀልድ ነው። ሁላችንም ብንሆን ሌቦችና ነፍሰ ገዳዮች ነን። ረጋ በል። ሌባ ነህ ብሎሃል። በቃ ሌባ ነህ። ስማ፣ ዳሪዮስ ነው የሚሸጠው ብዬ አንዴ ተናግሬያለሁ። አንተ ስም ብቻ ያለ ከንቱ የማስረባ ሽማግሌ ነህ። ዝም በል አንተ አሳማ። ምን እኔን? ማና አንተ ደግሞ እንዴት ብትደፍረኝ ነው የምትይዘኝ? ሁሉን ነገር ሰምቻለሁ። አለቃን አክብረህ ልትታዘዘው ይገባል።
ምን አገባ? ምን ትፈልገኛለ? አሁን ፈልጋለሁ። ችግር አለ? ምን ችግር አለ? ምንም የለ። ብለህ ብለህ እኔ ልትገድል ፈለግ? ከየትም ማንስቼ ማንን መጫኛ ነካሽ? ሰልፍ ማስበርገግ የምትችል ደፋር ሰው አረኩ። ዝም በል እባክህ። የማናችሁም ወረት አያሻኝ። ጉልበቴ እንዳሻኝ እንድኖር ያበቃኝ። ያንተ ጉልበት ርባና የለው። አረ እጄን እጄን እጄን! ከዛሬ ቀን ጀምሮ የኔ ቀኝ እጅ ትሆናለህ። ከሃዲዎች በመካከላችን ቦታ የላቸው። ጀግናው ስም ማን ነው? ስሜ ሙሴ ይባላል። ሰው ግን የሚጠራኝ ሙሴ ጸሊም እያለ ነው። እንኳን በደህና መጣ ኃያሉ ሰው። ግባና የፈለግከውን ልብስ መርጠ ልበስ። እንካያዝ ይንጎራዴ። ሙሴ ጸሊም የኔ ቀኝ እጅ ስለሆነ ሰላም በሉት። ሙሴ ሙሴ ሙሴ! እኔ ኃያሉ ሙሴ የጫካ አለቃ ነው። ከሃዲዎችን የሚያወድም የሚያንበረክ ጉልበት አለኝ። ተቃውሞ ያለው አለ? እረ የለም ጌታው፣ አንተ መሪያችን ነህ። አንተ ያልከው ሁሉ ይሆናል። ብቻ ደጉንን እኛ እንስማማል። አዲሱ መሪያችሁ አለቃችሁም እንደመሆኔ መጠን ይሄ ሁሉ በረሃ የኔ ግዛት ነው። በዚህ የሚያልፍ የመጫኛ ነካሽ ሰልፍ ሁሉ ይወርማል። ስጋው ለአሙራ ይሰጣል። የሚዘረፈውን ንብረት የማከፋፈል ስልጣን የራሴ ይሆናል። ማንም ቢሆን ጣልቃ መግባት መብት የለውም። ያገኘነውን ሁሉ እንዘርፋለን፣ እንገላለን። ጌታው፣ በትእዛዙ መሰረት ነጋሪዎቹን አጥቅተን ደምስሰናል። ያገኘነው ይኸው። በተለይ እነዚያ ቆንጆ ልጃገረዶች ጌጣጌጥ ሁሉ ላንተ ነው። አለቃችን አንተ ስለሆንክ የዘረፍነው ንብረት ሁሉ ይኸው። ወሬን አሳጥ። የሆነ ነገር ስትፈልግ አውቅብሃል። በቀጥታ አትናገረውም። ልክ እንደ ድመት ትልመሰመሳል። ለምን ግልጽ አታረግ? የምትፈልገው ይህን አምባር ነው? ንገረኝ። ወይስ ይህን ውድ ሀብል? ንገረኝ ንገረኝ። ሀብሉንም ሆነ አምባሩን አልፈልግ። እንግዲያውስ የፈለግከው ይህን በወርቅ የተሞላ ሳጥን ነው። ትፈልገዋለህ? እሱንም አልፈልግም። እና ምንድን ነው የምትፈልገው? ለምን አትነግረኝ? ከምርኮኞቹ መካከል ያቺ ነጭ ልብስ ያደረገችው እንፈልጋት። እርሷን ለምን ፈለግካት? በጣም ቆንጆ ናት። ውበቷ ልቤም አርቆት። ደግሞ የሌሎቹ አለቃ ትመስላለች። ለአንዲት ሴት ነው እንዲህ የሆንከው? ደደብ! አምጣት እስቲ፣ የሚሆነውን እናያለን። በእሷ ላይ አንዳች ነገር አታደርግም። ፍታት! ስምሽ ማን ነው? ሆዴ ስሜ ማርያም። ማርያም፣ ቆንጆ ስም ለቆንጆ ፍጡር። ውበቷ ልዩ ነው። አንቺም መቤታቸው፣ እነርሱ ደግሞ ባሮችሽ እንደሆኑ እርግጠኛ ነኝ። በእኛ ዘንድ ጌታና ባሪያ የሚባል ነገር አናውቅም። ምን እያልሽ ነው? እና ሁላችሁም ባሮች ናችሁ? አሁን ይገርማል። ታዲያ ማን ነው ጌታችሁ? ኢየሱስ ክርስቶስ። ኢየሱስ ክርስቶስ?
የማውቀው መሰለኝ። ስሙ አዲስ አይደለም፣ የተለመደ ነው። በከተማው የታወቀ ሀብታም ነጋዴ ነው። ንጉስ ነው። ሀብታም ሰው ነው። ኢየሱስ ክርስቶስ አምላኬ ነው። አምላክሽ? አሁን ከሰይጣን የባርነት ቀንበር ያወጣኝ ጌታዬ ነው። ሰይጣን የሚገርም ቃል ነው። ሰይጣንም ባሪያ አለው ማለት ነው። ለምን እርሱንም ወረን ያሉትን ባሪያዎች ሁሉ አንማርክም? ምናልባት ሌላ ቆንጆ ሴትም ልናገኝ እንችላለን። አምላኬ ነጻ አወጣኝ ብለሽ ነግረሽኛል። እስኪ እንዴት እንደሆነ አስረጅኝ። አምላኬ በመስቀል ላይ ስለ እኔ ነጻነት መስዋዕትነትን ከፍሎ ተሰቅሎ በደሙ መፍሰስ አዳነኝ። ምን አይነት እንግዳ ወሬ ነው? አማልክት እንደማይሰቀሉ አውቃለሁ። ለምሳሌ ጨረቃ አምላክ ነው፣ ማንም ሊነካው አይችልም። አማልክት ፍጹም አያላን ናቸው፣ አይሰቀሉም፣ አይሞቱም። የሁሉ አምላክ ገዥና ፈጣሪ ናቸው። ጨረቃ አምላክ አይደለም፣ እንደኔና እንዳንተ በእግዚአብሔር የተፈጠረ ፍጡር ነው። ጨረቃ ከ22ቱ ስነ ፍጥረታት መካከል አንዱ ነው። ስማ ወንድሜ፣ ስም ማን ነው? ሙሴ ይባላል። የኔ ቆንጆ፣ የተባረከ ስም መሆኑን ታውቃለህ? የተባረከ? አሁን የአንድ ታላቅ ነቢይ ስም ነው። ነቢይ ስለምትለው ነገር ብዙ ግድ አይስጥ። ጥሩ ነገር አድርግና የኔ መሆኗን ብቻ ንገረኝ። ቆይ ስለ አምላኳ የበለጠ ልትነግረኝ ይገባታል። እንስማት። ምን ያደርግልሃል? ይልቅስ ባገኘነው ድል እንደሰት፣ እንጨፍር። ንገርኝ እስቲ፣ አንቺ ጌታ የሚባል የለሽም? አሁን ስሙን ማን ነበር ያልሽኝ? ኢየሱስ ክርስቶስ። አዎ ኢየሱስ ክርስቶስ። እና ጌታ የሚባል ከሌለሽ ይህን ሁሉ ጌጣጌጥ ከየት አመጣሽው? የትስ እየወሰድሽው ነበር? የምወስደው ልሸጠው ነበር። ሸጬም ለነዳንና ለምስኪን ልሰጥ ነበር። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ያለንን ሁሉ ሸጠን እርሱን እንድንከተለው አዞናል። ነገር ግን ተስፋ ያደረግሽው አምላክሽ ከነ ጌጣጌጥሽ በእኔ እጅ ጣለሽ። በዚህም ለመሸጥ የምታጠፊውን ጊዜና ድካም ቀነሰልሽ። አምላክሽ ምን ነበር ያለው? የሚወደኝ ቢኖር ሁሉን ትቶ ይከተለኝ። የሚገርም ቃል ነው። አንቺም በእርሱ ላይ ያለሽ እምነት የሚደንቅ ነው። ነገር ግን ያለሽን ሁሉ ሸጠሽ እርሱን ስትከተይ ያጠፋሽን እንደሚተካልሽ እርግጠኛ ነው? በሚገባ። እንዲህም ብሏል፣ በዚህች ኃላፊ ዓለም ላይ ጥሪት ለራሳችሁ አይኖራችሁ። የምትዩን ሁሉ ሰምቻለሁ የኔ ቆንጆ፣ አንቺንም ወድጄሻለሁ። ለዚህም ነው ነጻ የምለቅሽ። ነገር ግን አንድ ቅድመ ሁኔታ አለ። ቃልም ትገቢልኛለሽ። ስለዚህ አምላክሽ የበለጠ ልትነግርኝ ይገባሻል። ስለ አምላኬ ስለ ኢየሱስ ክርስቶስ ከመመስከር በላይ የሚያስደስተኝ ምንም ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያለው የተረገመ ቀን ነው! እንዲሁ ስናወራ ልንውል ነው። ፀሐይ ሆይ ፈጣሪ አምላክ አንቺ ነሽ። ከአንቺ በቀር አምላክ የለም። የተሰቀለው የማርያም አምላክ ፈጣሪ አይደለም። ነገር ግን ሞትን ድል አድርጎ ተነስቷል አለችኝ። በገነት በክብር በመንግሥተ ሰማያት ይኖራል። እርሱ በሁሉ ቦታ የሞላ ነው፣ ሁሉን የፈጠረ ነው ብላኛለች። አዳምጪ አንቺ ኃያል ፀሐይ ሆይ፣ አንቺ ትክክለኛ ፈጣሪ መሆንሽን አረጋግጭልኝ። ውድ ጌጣጌጥ የጫኑ ነጋዴዎችን ከሴቶችና አሽከሮች ጋር ላኪልኝ። ይህ ከሆነ ብቻ አንቺ እውነተኛ አምላክ መሆንሽን አምናለሁ። ፀሐይ ፀሐይ ፀሐይ! ዳሪዮስ! ምን ነው? ቶሎ በል ተነስ። ችግሩ ምንድን ነው? በጣም ርቦኛል። ምን ዋጋ አለው? ትናንት ምግብ ነሽ፣ ጌጥ ነሽ፣ ሴት ነሽ፣ አምላክ ነሽ ስትል አልነበር? ምን ለማለት ፈልገ ነው? ማለት የፈለግኩትማ ሴቶቹ የሆነ መተት አዝሮብሃል። ኃያሉ ሙሴ ጸሊም፣ የተራራው ንጉሥ፣ ማንም እኔን ሊያሞኘኝ አይችልም። በፍላጎቴ እኔ ራሴ ነኝ ሂጂ ያልኳት። አምላኳ ሂዱና ያላችሁን ሁሉ ሸጣችሁ ወደ እኔኑ ተከተሉኝም ይላል። የእኛ አምላክ ደግሞ
ያገኛችሁትን ሁሉ ስረቁና አስደስቱኝ ይላል። በጣም ጥሩ። ይሄን ጉዳይ ሁለተኛ አንስተን እንድንነጋገርበት አልፈልግም። እንሂድ። እንዳልክ ጌታው፣ ሌሎቹንም ለቀስቀሳቸው ተዋቸው። ለፀሐይ ጸልያል፣ እርሷ ራሷ ሁሉን ትወጣለች። እንሂድ። ጌታው መጣ መጣ! ጌታው መጣ መጣ! ልፋታችን ሁሉ መና ሆኖ ቀረ። ይህን ሁሉ መንገድ ሄደን ጎተራውን ልክ ልንዘርፍ ስንል ውሾቹ እየዘለሉ መጡብን። ኳላችን እየተከተሉ አባረሩን። ወይኔ ለጥቂት ነው ያመለጥናቸው። ፀሐይ ሆይ ምንድነው ነገሩ? መወሰድ የነበረባቸው ጥቂት ግልገሎች ነበሩ። እነርሱን መውሰድ ነበር። ያረኛ ቀኑን ይጠብቅ። መልሱን ሰጠዋለሁ። ዋጋውን ያገኛል። እገለዋለሁ። ፀሐይ ሆይ ምን አይነት አምላክ ነሽ? አሁን ያደኑ ስራ እንደባለፈው ጊዜ አይደል? ቆንጆ የሆነ ነው። የምንፈልገውንም እያገኘን ነው። ያችን ክርስቲያን ልጅ ማለት ነው። ቆንጅት ምንድን ነው የምታመልኪው? ንገርኝ እስቲ። የኔ አምላክ መጠጥና ገንዘብ ነው። ግሩም ነው። የሚያስፈሩኝ ግን እዛ ጥግ ያሉ ሁለት ቁራዎች ናቸው። ለምን እንደማረኳቸው አይገባኝ። ንገረኝ ጌታው፣ ገንዘቡንና ሴቶቹን ተካፍለን በጉንም በልተናል። እዛ ጥግ ቁጭ ያሉ ቁራዎችን በተመለከተ ግን ምን እንደማደርግ አላውቅም። ታዲያ ምንድን ነው ችግሩ? ተነስ፣ ለእነርሱም የሚበላ ስጣቸው፣ ይብሉ። እሺ። እንኩ ብሉ፣ የሚጠጣ መጠጥ ይኸው ጠጡ። አመሰግናለሁ ወንድሜ። አንበላም፣ ጾመኞች ነን። ጾመኛ ምን ማለት ነው? ጌታችን ሙሴ ብሉ ብሎ ስላዘዘ መብላት አለባት። ብሉ።
ምንድነው ነገሩ? አብላቸው እንጂ ድብድባቸው መቻል። ምንም እኮ አላደረኳቸው። ብሉ ብላቸው ጾመኛ ነና። ታቸው አሁን ዞር በል። ለምንድነው መብላት ያልፈለጋችሁ? ምርኮኛ ሁሉ እየበላ እየተደሰተ ነው። መጠጥ መጠጣት አለባችሁ። ጥሩ ስራ ለመስራት እንድትችሉ መብላት አለብን። ብሉ። ጾመኛ ነን። ለምንድን ነው የምትጾሙት? ሃይማኖታችን እንድንጾም ያዘናል። ሃይማኖታችሁ አትብሉ፣ ሙቱ ብሎ ያዛል። ሰው በምግብ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው ቃል እንጂ። አምላክ አምላክን ታውቀዋለህ? አሁን አውቀዋለሁ። እስቲ ስለርሱ ንገረኝ። እግዚአብሔር ሰማይና ምድርን የፈጠረ አምላክ ነው። የኔም ያንተም ፈጣሪ ነው። እግዚአብሔር ፍቅርና ደግነት ነው። ደግነት ነው ወይስ ስሜታዊነት ነው? እግዚአብሔር የድሆችና የምስኪኖች የሕይወት ዕጣ ፈንታ ከጌቶቻቸው ስር ቢያሳድራቸውም እንደ ጌቶቻቸው አፍ፣ ዓይን፣ ጆሮና እግር ያላቸው ፍጡራን ናቸው። እግዚአብሔር እኩል አድርጎ የፈጠራቸው ፍጡራን ናቸው። ነገር ግን ሰዎች ቀና አይደሉም። መልካም ማድረግ ይጎላቸዋል። ዓለምን በድሃና በሀብታም በጌታና በአሽከር ከፍለዋታል። እግዚአብሔር ድሆችን ይወዳል፣ ለተራቡትም ያዝንላቸዋል። ይህን ነገር ከዚህ በፊት ሰምቼዋለሁ። የምታመልኩት አምላክ ማን ነው? የማርያምን አምላክ ነው እንዴ የምታመልኩት? ማን ናት ማርያም? አምላኳ ኢየሱስ ክርስቶስ ይባላል። አሁን ክርስቲያኖች ነን? ሁሉም ክርስቲያኖች እንዲህ እንዳንተ ልበብርቶችና ጠንካሮች ናቸው? አዎ፣ ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል። ኃይልን በሚሰጠኝ በክርስቶስ ሁሉን ይችላለሁ። ይገርማል። እነዚህን ቃላት ከየት ነው የተማራችሁ? ከመጽሐፍ ቅዱስ ነው የተማርነው። መጽሐፍ ቅዱስ ምን አይነት መጽሐፍ? መጽሐፍ ቅዱስ የእግዚአብሔር መጽሐፍ ነው። እንደናንተ እንደዚህ ለማወቅ ብፈልግ ማን ሊያስተምረኝ ይችላል? በዙሪያ ያለ በረሃ በሙሉ በመነኮሳት የተሞላ ነው። ወደ ሻይድ በረሃ ሂድ። ዳሪዮስ! አቤት ጌታው። እነዚህን ሁለቱን ፍታቸው፣ ይሂዱ። ይቅር ብያቸዋለሁ። እንዳልክ። እናንተ ሁለታችሁ ተነሱ፣ ሂዱ። እዚህ ድብርት አንፈልግም። ሌሊቱን ሙሉ እግዚአብሔር እግዚአብሔር እያሉ ቀፋፊ ሌሊት ሊያደርጉት ነበር። ሁላችሁም ወደ የድንኳናችሁ ግቡ፣ ወደ የድንኳናችሁ ግቡ። ምን አይነት ነገር ነው? እዲያ ቀፋፊ አደረጉ። ስሚ ፀሐይ፣ እውነት አንቺ አምላክ ሆንሽ? ንገሪኝ፣ ተገለጭልኝ። ግን እንዴት ፈጣሪ ልትሆኚ ትችያለሽ? ትጠልቂያለሽ፣ ትጠፊያለሽ። ፈጣሪ አይጠልቅም፣ አይጠፋም። ስለዚህ ፈጣሪ እሳት ነው። እውነተኛ ፈጣሪ እሱ ነው። ግን እኮ በትንሽ ውሃ እርሱንም ላጠፋው እችላለሁ። እንግዲያው ፈጣሪ ማን? ራስን አሳየኝ፣ ራስን አሳየኝ። አምላኬ ሆይ ተናገረኝ፣ ተናገረኝ። እውነተኛውን ፈጣሪ ማወቅ ከፈለክ ወደ ሻይድ በረሃ ሂድ። እዚህ ያሉ መነኮሳት ሁሉንም ያስተምረዋል። የሚወደኝ ቢኖር ሁሉን ትቶ ይከተል። ኃይልን በሚሰጠኝ በክርስቶስ ሁሉን ይችላል። እውነተኛውን ፈጣሪ ማወቅ ከፈለክ ወደ ሻይድ በረሃ ሂድ። እዚህ ያሉ መነኮሳት ሁሉንም ያስተምረዋል። እንደምን አደሩ አባ? እግዚአብሔር ይመስገን። አባይስ ድሮስን አይተዋል? ጸሎት ላይ ሳይሆኑ አይቀርም። እሺ።
በሰማይ የምትኖር አባታችን ሆይ ልባችንን በእምነት ባለጠግነት ሙላው። ስለ ክብርህና ያንተን ፈቃድ ለመፈጸም ስላለን ጉጉት ብለህ ስንናገር አፋችንን በሕያው ቃልህ ሙላው። የተትረፈረፈውን የጸጋህን ስጦታ ስጠን ያንተን ፈቃድና ሐሳብ ለመፈጸም የተጋን አድርገን። ወደ አንተ ቅጽር ብዙ ነፍሳትን እንድናመጣ ፈቃድህ ይሁን። ከሰይጣን ምርኮ ነፃ ወጥተው ያንተ ልጆች ይሆኑ ዘንድ እጅህን ወደ ኃጢአተኞች ዘርጋ፣ ወደ ቀናችሁ መንገድ ይገቡ ዘንድ የባሕሪ አምላክነትህን ግለጽላቸው። ቀናና ታማኝ ልጆች እንዲሆኑ እርዳቸው። ኃይል፣ ክብር፣ ሞገስና ሥልጣን ያንተ ነው። ክብርና አምልኮ ለአንተ ብቻ ይገባል። በተቀደሰ አጠራሩ ወዴስ ነህ ልጄ። ሙሴ ምንም እንኳን መጥፎና ጸያፊ ሕይወት ቢመራም ለሁሉም ክፉ ቢሆንም የሰው ልብ የሚመረምረው ጌታ እግዚአብሔር ውጫዊ ማንነትን አይመለከትምና በአንድ ሰው ልብ ውስጥ ሊጠፋ የደረሰን ሻማ መልሶ እንዲነድ ማድረግ ይቻለዋል። ለደከመ የሚደገፈውን እንጨት ያቀርባል። በቅዱሳት መጻሕፍት እንደተጻፈው የተበላሸ ፍሬን እንዲያፈራ የሚጨስ እንጨት እንዳይጠፋ በሙሴ ልብ ውስጥም ቀረበ ሕይወት አገኘ። ስለዚህ ወደ ምሕረት መንገድ መራው። እዚህ ምን ትፈልጋለህ የኔ ልጅ? እውነተኛውን አምላክ እንደምታመልኩ ሰምቼ ነው። ስለዚህ ስለ እርሱ ለማወቅ ወደዚህ መጣሁ። ቆየኝ የኔ ልጅ፣ መጣሁ። ቀደሰ አጠራሩ ወዴስ ነህ ልጄ ይልሃል። ምን ልርዳህ? አባቴ፣ ምንም እንኳን ስፍር ቁጥር የሌለው ኃጢአት ብሰራም እውነተኛውን አምላክ ማወቅና ከእናንተ ጋር መሆን እፈልጋለሁ። ስለዚህ እውነተኛ አምላክ እንዴት አወቅ? ማንስ ወደዚህ ቦታ መራ? ስለ እግዚአብሔር ምንም የማውቀው ነገር አልነበረም። ነጋዴዎችን እዘርፍ ነበር። በዚህ ምክንያት ክርስቲያን ምርኮኞች ስለ እርሱ ነገሩ። ብቻዬን በሜዳ ላይ ሲሄድ ወደ ሰማይ ተመለከቱ። ፀሐይ በምስራቅ ወጥታ በምዕራብ እንደምትጠልቅ አስተዋልኩ። ጨረቃም አንዳንድ ጊዜ ሙሉ፣ ሌላ ጊዜ ደግሞ ጎዶሎ ነች። ከዋክብትም ቢሆኑ በሌሊት ብቅ ብለው በቀን ብርሃን ይጠፋሉ። ፀሐይ እውነተኛ ፈጣሪ ብትሆን ኖሮ ለምን ጠዋት ወጥታ ማታ ትጠልቃለች ብዬ እገረም ነበር። ከሁሉም የሚገርምኝ የነበረው በሰማይና በምድር ያለው ሁሉ የራሱን ስርዓት በሚገባ ጠብቆ ነው የሚጓዘው። ለራሴም እንዲህ አልኩ፣ ይህን ሁሉ አስተካክሎ የፈጠረ አንድ እውነተኛ አምላክ መኖር አለበት። እንዲህ እያልኩ ሳስብ አንድ ገበሬ ወደ ሻሂድ በረሃ እንዲሄድና በዛም ስለ እውነተኛው አምላክ እንደሚያስተምሩ ይነገረኝ። ለዚህም ነው ሁሉን ትቼ ስለ እርሱ ለማወቅ ወደዚህ የመጣሁት። ከኔ ጋር ና ልጄ። አሁን ቤተ ክርስቲያን ትገባለህ። ቤተ ክርስቲያን? አሁን የእግዚአብሔር ቤት። ሁሉን ክፉ ሥራ ትተህ እግዚአብሔርን ለማወቅ ስለመጣህና ወደ ቤተ ክርስቲያን ስለምትገባ የክፉ ሥራ መሳሪያዎችን መጣል አለብህ። ምክንያቱም እውነተኛ አምላክ እግዚአብሔርን ፈልገህ መጥተሃልና እነዚህ በእውነተኛ አምላክ ፊት ምንም አያደርጉልህም። መጽሐፍ ቅዱስ ካንተ ጋር ሆኜ በምድር ምንም አያስፈልግህም ይልሃል።
አሁን ኃጢአተኛ ነኝ። ይሄ ከኔ ይራቅ። ምንድን ነው? የምን የምስጢር ምልክት ነው? ምስጢር አይደለም፣ የመስቀል ምልክት ነው። መስቀል? መስቀል ወንጀለኞች የሚሰቀሉበት መስቀል? አይደለም፣ የምትሸከመው መስቀል ነው። ቃሉ ለማያምኑትና ለተረገሙ ይህ ግልጽ አይደለም። በክርስቶስ ደም ለዳኑ ይህ የእግዚአብሔር ኃይል ነው። አልገባኝ። አይዞህ፣ እረዳሃለሁ። ልክ እኔ እንደማደርገው አድርግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተከተለኝ። ስማ ልጄ፣ እግዚአብሔር ታላቅ ነው፣ ማንም ሊገልጸው አይችልም። በጊዜም ሆነ በቦታ አይወሰንም። እግዚአብሔር ሰማይና ምድርን በሰማይና በምድር ያለውን ሁሉ የፈጠረ ነው። እግዚአብሔር ሰዎች ሁሉ ንስሐ እንዲገቡና ኃጢአት እንዳይሰሩ ይፈልጋል። እግዚአብሔር ፍቅሩን ለእኛ ለማሳየት ከሰማየ ሰማያት ወርዶ በመስቀል ተሰቅሎ ምሕረቱን ሰጠን። ስለ ኃጢአታችን ዋጋ ደሙን በመስቀል ከፈለ። ልጄ ሙሴ፣ ይሄ መጋረጃ ይታይሃል? ብትቀደው ማን ይተውሃል? ማንስ ይቅር ይልሃል? ከገዛው ሰው በቀር ሌላ ማንም ሊሆን አይችልም። እግዚአብሔር ስለኛ ተሰቅሎ ደሙን ከፈለ። ስለዚህ እሱ ብቻ ስለ ኃጢአትህ ስለ ከፈለ ይቅር ይልሃል። ኃጢአተኞች እንኳን ሆነን እግዚአብሔር ፍቅሩን አሳይቶናል። ክርስቶስ ስለ እኛ ሞተ። እኔ እግዚአብሔርን በድየዋለሁ። ይህን ሁሉ ኃጢአት ሰርቼ ይቅር ይለኛል አባቴ? በሚገባ ይቅር ይልሃል። ንስሐ ትገባለህ። በእግዚአብሔር መንግሥት ከ99 ነገደ መላእክት ይልቅ ንስሐ በሚገባ በአንድ ኃጥ በሰማይ ታላቅ ደስታ ይደረጋል። ከአባ ኤስድሮስ የሚወጣው ቃል ከሰይፍ ይልቅ የተሳለ ነበረና የሙሴ ነፍስ ኃጢአትና ክፋትን ጠልታ ታለቅስ ጀመር። ምሕረትን በመሻት በኃጢአቱ ሙሴ አጥብቆ ተጸጸተ። ነፍሱ በጸጸት በመሞላቷ ደግሞ ተጨነቀ። ሌባ ዘማዊና ነፍሰ ገዳይ ነኝ። ንስሐ መግባት እፈልጋለሁ አባቴ፣ እርዱኝ። እጄን ያዙኝ፣ ጠፍቻለሁ አባቴ። ምን ማድረግ እንዳለብኝ አላውቅ። ወደ ነበርኩበት ሕይወት መመለስ አልፈልግም። እግዚአብሔር ንስሐን ይቀበላል። ነገር ግን በየቀኑ ኃጢአት ላለመስራት መታገል አለብህ። ተነስና ተከተለኝ። የሁሉም መነኮሳት አባት ወደ ሆኑት ወደ አባ መቃርስ ወስድሃለሁ። አምላኬ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ለምሕረት ወደ አንተ መምጣት ባልችልም፣ ነገር ግን ደግነት ወደ እኔ ይመጣል።
አምላኬ ሆይ ከኃጢአቴ ብዛት ምንም አይገባኝም። እኔ ማን ነኝና አፈርና ትቢያ ነኝ። ራሴን መርሳት አለብኝ። አንተን ብቻ ማስታወስ በቅድስና መኖር እፈልጋለሁ። ወሰን በሌለው ሙሉነት የምደንቁኝ እነዚያን ቅዱሳን ባሕርያትን መላበስና ሥጋዬን መርሳት እፈልጋለሁ። ማረኝ፣ ኃጢአተኛ ባሪያህን ማረኝ። ቅዱስ እግዚአብሔር ሆይ ማረኝ። እጅህን ወደ እኔ ዘርጋ፣ እግሬም አይሰናከልም። አንተ ምስጋና የባህሪ ነውና ዛሬ ዘወትር አሜን። እንደምን አረፈዱ አባታችን? እግዚአብሔር ይመስገን። ተቀመጡ። እንግዳ ይዤልዎት መጥቻለሁ። የእርሶን ቡራኪ ይሻል። እንኳን ደህና መጣችሁ አባ ኤስድሮስና እንግዳችን። ስምህ ማነ? ስሜ ሙሴ ይባላል። ወደዚህ በረሃ ለምን መጣ? እኔ እግዚአብሔር ልቡን ከፈተለትና የእርሶን ቡራኪ እንዲያገኝ ወደዚህ ላከው። ምን ትሰራ ነበር? የወንበዴዎችና የሌቦች ቡድን መሪ ነበር። ግን እግዚአብሔር ልብህን ሰበረውና ጠራ። ስማ ልጄ ሆይ፣ በአዲሱ ሕይወት የመጀመሪያው ነገር ማወቅ ያለብ ከክፉ ሰዎች ጋር የነበረህ የድሮ ሕይወት ከእርሱ በሚጠጡት ሕይወት ውስጥ ጠልቆ የሚፈስ ነው። ስለዚህ በክርስትና ሕይወት በመጀመሪያ ማወቅ ያለብህ ራስን ዝቅ ማድረግ ነው። መጽሐፍ ቅዱስ እንደሚለው የገዛ የራሱን ሕይወት ስለ ባልንጀራው አሳልፎ የሚሰጥን ሰው ያህል ማንም ሌላ ትልቅ ሰው የለም። መልካም ሰው ሌሎች ወደ ዘላለማዊ ሕይወት በሚያደርጉት ጉዞ ጣልቃ ገብቶ ማጨናገፍ ሳይሆን እንዲሻገሩት ይረዳቸዋል። ቢተናኮሉት እንኳን ችሎ ያልፋል። ራስን ዝቅ ማድረግ በክርስትና ሕይወት እጅግ አስፈላጊ ነው። አንድ ክርስቲያን ራሱን በሚገባ ማወቅ አለበት። ይሄ ቆዳ ምንድን ነው? እነዚህ የቆዳ መስቀሎች ናቸው። እኒህን የቆዳ መስቀሎች አንድ መነኩሴ ሲያጠልቅ አሁን ስነግር የነበርኩትን ነገሮች ሙሉ በሙሉ መፈጸም አለበት። ከጧት እስከ ማታ መጾም፣ ሁልጊዜ መጸለይ፣ ቅዱሳት መጻሕፍትን ማንበብ፣ የቅዱሳን አባቶችን ትምህርት ማጥናት፣ ስራም መስራት፣ እንደ አባ እንጦስና እንደ ደቀ መዛሙርቱ ለሌሎች ብርሃን ለመሆን እንደ ሻማ መንደድ። ሻማ ራሱ ይነዳል፣ ይቀልጣል፣ ብርሃኑ ግን ለሌሎች ያበራል። በሻማው ብርሃን ሌሎች ደስ ይላቸው። አሁን ሙሴ ራስህን ዝቅ አድርግ፣ ሳትታክት ሁልጊዜ ጸልይ። ዘወትር ወደ ክርስቶስ ለመሄድ ፍላጎቱ ይኑርህ። ይህ ለአንተ ይበጃሃል፣ ይህ ለአንተ ይበጃሃል። ሙሴ ይህ ወደ እምነት ለምታደርገው ጉዞ የመጀመሪያ ምዕራፍ ነው። እግዚአብሔር በመንገዱ ይምራህ የኔ ልጅ። እኔ ኃጢአተኛ ነኝ። ሁሉንም አይነት በደል ሰርቻለሁ።
አምላኬን ረስቼ ጣዖት አምላኬ ነበርኩ። አመንዝራ ነኝ። ካለቃ የገረዶች ጋራ ዝሙት ፈጽሜያለሁ። የወንበዴ መሪ ነበርኩ። ብዙ ሰዎችን ማርኬያለሁ። ነፍሰ ገዳይ ነኝ። ብዙ ሰዎችን ሴቶችንና ሕፃናትን እንኳን ሳይቀር ያለምንም ምክንያት ገድያለሁ። ሌባ ነኝ። ያገኘሁትን ነገር ሁሉ ሰርቅ ነበር። ለሐሰት አባት ተገዝቼ ነበር። ብዙ መጥፎ ነገሮችን አድርጌያለሁ። አጠምቀከ በአብ፣ አጠምቀከ በወልድ፣ አጠምቀከ በመንፈስ ቅዱስ። አንድ አምላክ ብዬ አጠምቀሃለሁ። መንፈስ ቅዱስ ይደርብህ። የእግዚአብሔር ምርጥ ዕቃ ሁን። አሁን የክርስቶስ ቤተ መቅደስ ነህ። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደደው። ሙሴ ተጠንቀቅ፣ ጥልሃት ወደ መጣሃት ዓለም እንዳትመለስ። ወደ ዓለም ብትመለስ ኀጢአትህ በሙሉ ተመልሶ ወደ አንተ ይመጣል። ነገር ግን በዚህ በረሃ ብትቀር እግዚአብሔር በምሕረቱ ይጎበኝሃል። አድፈ ነበር በኀጢአት፣ ተገዝተ ነበር ለንዋዬ። ሥጋ ባንተ ሰልጥኖ ሰውሮህ ነበር እንዳታይ። ነገር ግን እጆቹ አንተም ባርከውሃል፣ ኀጢአትህን አጥቦ ጻዳ አድርጎሃል። ጸጸትም ባፍሰ ልብ ተሰብሮ ወድቀሃል። ጸጋና በረከቱ ፍቅሩም ባንተ ላይ አድሮብሃል። በአባትነት ጥበቃው ልጄ ብሎ ጠርቶሃል። የምሕረት እጆቹ ለምርጥ ዕቃነት ባርከውሃል። ከረጅም እንቅልፍ ነቅተ የዓለምን ሐሴት ትተ የመከርን ጊዜ ለጌታ ሰጥተሃል። አንተ ኀጢአተኛ ፍቅሩ ቀይሮሃል። አንተ ኀጢአተኛ ፍቅሩ ቀይሮሃል። ሰላም ለእርሱ ይሁን አባታችን። ሰላም ለአንተ ይሁን ሙሴ። መመንኩስ እፈልጋለሁ አባቴ። የመንኩስና ሕይወት ከባድና ፈተናውም አስቸጋሪ ነው። ከርኩስ መንፈስ ጋር እየታገልክ መኖር ይጠብቃል። ፈተናው አስቸጋሪ ቢሆንም መልኩሽ እየታገልኩ መኖር ይሻለኛል አባቴ። እግዚአብሔር ካንተ ጋር ይሁን። የኛ ፈቃድ ሳይሆን የእግዚአብሔር ፈቃድ ይሁን። በበረሃም ፈጽመህም ከዛ እንዳትወጣ ብዙ ፈተና ስጋህን ለማንጻት ይጠብቃል። ሁሉንም ችለህ በአሸናፊነት ለማለፍ ወደ እግዚአብሔር ጸልይ፣ በእርሱም ጽና። ምክንያቱም አምላካችን ስለኛ ይቆምልናልና። ሙሴ በ33 ዓመቱ መነኮሰ። ዘመኑ ከጌታ ልደት በኋላ በ365 ዓመተ ምህረት ነበር። ሰይፍን ጥሎ ተወዳጀ። ደገኛ እረኛና ለብዙ መነኮሳት አባት ሆነ። ሕይወቱ በሻሂድ በረሃ ከነበሩት ታዋቂ መንፈሳዊ አባቶች እንዳንዳቸው ተደርጎ በሚያስቆጥረው ምግባር የተመላ ነበር።
ሰላም ለእናንተ ይሁን። ምን ነው? ምን ሆናችሁ? ምንድን ነው የምታነቡት? ቅዱስ ጳውሎስ ለቆሮንቶስ ሰዎች ከላከው የመጀመሪያ መልእክቱ ምዕራፍ 13ን እያነበብን በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚሸዋሸው ጽናጽን ሆኛለሁ። ትንቢት ቢኖረኝ ምስጢርም ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈርስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍ ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝ። ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመጽ ደስ አይለውም። ሁሉንም ይታገሳል፣ ሁሉንም ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። የተወደዱ ቃላቶች ናቸው። በጣም ደስ ይላል። ከእናንተ ጋር እንደሆን ትፈቅዳላችሁ? እመኑ፣ ወደ እግዚአብሔር ተመልሻለሁ። ኃጢአቴን ተናዝዤ ከተጠመኩ ጊዜ ጀምሮ ሁሉንም ሰው በሙሉ ልቤ መውደድ ጀምሬያለሁ። እንደምወዳችሁ ውደዱ። ከእናንተ ጋር እንድኖር እባካችሁ ፍቀዱልኝ። ደስ ይለናል። ከዛሬ ጀምሮ ከእኛ ጋር መኖር ትችላለህ። ያለፈው ታሪኩ ተረስቶ መነኮሳቱ ሁሉ በጣም ወደዱት። ዝናው በመላ ሀገሪቱ ተሰማ። ብዙዎች እርሱን ለማየት ጉጉት አደረባቸው። አሲስ! ኧረ አሲስ! ዴ ምን አይነት ፍርጃ ነው? እንደምን አደርሽ አሲስ? ዛሬ ደግሞ በጊዜ ነው የመጣሽ። ስለ ፍቅረኛሽ ሙሴ ሰምተሻል? ምን ሆነ? ንገሪኝ ቶሎ በይ። ሙሴ በበረሃ እየኖሩ ጥቁር ልብስ ከሚለብሱ መነኮሳት ጋር ተወዳጅቷል። ከነሱ ጋር ነው አሁንም ያለው። ሙሴ እ የማይታመን ነገር ነው። እየቃዠሽ መሆን አለበት። እንዴት